ሰላም ለእናንተ ይሁን ተመልካቾቼ፣ እንኳን ወደ ኤሌክትሮሜካኒካል ክሊኒክ ቻናል በደህና መጣችሁ። ዛሬም እንደተለመደው አዲስ ፕሮግራም ይዤላችሁ ቀርቤያለሁ። የዛሬው ፕሮግራማችን ይሄን መጠጥ ስለማስተዋወቅ አይደለም። ይሄን መጠጥ ይዤው የቀረብኩበት ምክንያት ለምንድነው? ዛሬ የምንነጋገረው ስለ ቫኪዩም ክሊነር ስለሆነ ከሱ ጋር በጣም ተያያዥነት ያለው ነገር ስላለው ነው። ማለት ይሄ የምታዩት ስትሮው ወይም ደግሞ ለመሳብ የምጠቀምበት ቲዩብ የሚሰራበት ፕሪንሲፕል ከቫኪዩም ክሊነራችን ጋር የሚሰራበት ፕሪንሲፕል ተመሳሳይ ስለሆነ እሱን ለማስረዳት ያህል ነው ይህንን መጠጥ እስከነ ስትሮው ይዤ የቀረብኩት። እንግዲህ ይህንን ፈሳሽ ለመጠጣት ወይም ለመሳብ ይህንን ስትሮ እጠቀማለሁ። እንዴት ነው ፈሳሹ ከብርጭቆ ወደ አፌ ውስጥ የሚገባው? ሳክሽን በመፍጠር ነው። እዚህ ቲዩብ ውስጥ ያለውን ኤር ስስበው በዚህ ቲዩብ ውስጥ ቫኪዩም ይፈጠራል ወይም ደግሞ ሳክሽን ይፈጠራል። ስለዚህ እዚህ ቲዩብ ውስጥ ኤሩን ወደ ውጭ በምስብበት ወይም ወደ ውስጥ አፌ ውስጥ በምስብበት ወቅት ሎው ፕሬሸር ሪጅን እየፈጠርኩ ነው። በዚች ቲዩብ ውስጥ ሎው ፕሬሸር ሪጅን እየፈጠርኩ ነው። ስለዚህ የአትሞስፌሪክ ፕሬሸሩ ከስትሮው ወይም ደግሞ ቲዩብ ውስጥ ካለው ፕሬሸር ከፍ ያለ ስለሆነ ብርጭቆ ውስጥ ያለውን ሊኩዊድ ወይም ደግሞ ፈሳሽ ነገር ገፍቶ በዚህ በስትሮው ውስጥ ወደ አፌ እንዲገባ ወይም ደግሞ መሳብ እንድችል ይረዳኛል ማለት ነው። ቫኪዩም ክሊነርም በተመሳሳይ መልኩ ወይም ደግሞ በዚህ በተመሳሳይ ፕሪንሲፕል ነው የሚሰራው። እንዴት ነው ቫኪዩም ክሊነር የሚሰራው? ቫኪዩም ክሊነር ውስጥ በነገራችን ላይ ሞተር አለ። ከሞተሩ ጋር የተገጠመ ደግሞ ፋን አለ። ፋኑ ያው ሳክሽን ለመፍጠር ወይም ደግሞ ቫኪዩም ለመፍጠር ነው የሚረዳን። ስለዚህ ሞተሩ ያንን ፋን በሚያሽከረክርበት ወቅት ፋኑ አካባቢ ሳክሽን ይፈጠራል ወይም ደግሞ ሎው ፕሬሸር ኤሪያ ይፈጠራል ወይም ሪጅን ይፈጠራል። ስለዚህ በአካባቢው ያለው የአትሞስፌሪክ ፕሬሸር በፓምፓችን አካባቢ ካለው ፕሬሸር ከፍተኛ ስለሆነ የምናጸዳው ወለላችን አካባቢ ያለውን ቆሻሻ በሙሉ ስቦ ወደ መሰብሰቢያ ከረጢት ውስጥ ይከተዋል ማለት ነው። ቫኪዩም ክሊነራችን ውስጥ ሞተር አለ። ከሞተሩ ጋር አብሮ የተገጠመ ፋን አለ። እንዲሁም ደግሞ ከረጢት ይኖራል ወይም ባግ የምንለው ቆሻሻውን ለመሰብሰብ ለማጠራቀም የምንጠቀምበት ከረጢት ወይም ደግሞ ኮንቴነር ሊሆን ይችላል። መሰብሰቢያ እንደ ባልዲ አይነት ነገር ሊሆን ይችላል። ሶስተኛው አማራጭ ደግሞ ሳይክሎን ሊሆን ይችላል። ስለዚህ እነዚህን ሶስት አማራጮች በመጠቀም ቆሻሻውን መሰብሰብ እንችላለን ማለት ነው። እንዴት ነው ቆሻሻውን የምንሰበስበው? ቅድም እንደገለጽኩት ፓምፕ አለን ማለት የሞተሩ እና የፕሮፔለሩ ወይም ደግሞ የፋኑ ሴታፕ አለን። ስለዚህ ፋኑ በሚሽከረከርበት ወቅት ምንድነው የሚያደርገው? በፋኑ አካባቢ ወይ በፓምፕ አካባቢ ሳክሽን ይፈጥራል ወይም ደግሞ ሎው ፕሬሸር ሪጅን ይፈጥራል ማለት ነው። ውጭ ያለው አትሞስፌሪክ ፕሬሸሩ የሞተሩ ወይም የፓምፑ ሳክሽን አካባቢ ካለው ፕሬሸር ከፍተኛ ነው። ስለዚህ ውጭ ያለውን ቆሻሻ ወለላችን ማጽዳት የምንፈልገው ቦታ ላይ ያለውን ቆሻሻ እየሳበ ወደ ቆሻሻ ማጠራቀሚያ ከረጢታችን ውስጥ ይከተዋል ማለት ነው። ቆሻሻ የምንሰበስብበት ከረጢት ፖረስ የሆነ ከረጢት ነው ማለት ኤር ማስተላለፍ የሚችል ከረጢት ነው። የሚያደርገው ቆሻሻውን አስቀርቶ ኤሩን ግን አሳልፎ ይለቀዋል ማለት ነው። ስለዚህ ያ የተጣርቶ ከከረጢቱ ተጣርቶ የሚመጣው ኤር አሁንም ሙሉ በሙሉ ስላልተጣራ የፓምፓችን ሳክሽን አካባቢ የተገጠመ ሌላ ተጨማሪ ፊልተር አለ። ስለዚህ በዛ ፊልተር አማካኝነት የሚመጣው ወይም ተስቦ የሚመጣው ኤር ተጣርቶ ወደ ሞተር ውስጥ ይገባል። ስለዚህ ሞተሩ ያው በሚፈጠረው እንቅስቃሴ ሙቀት ስለሚኖር ያንን ሙቀት ለማቀዝቀዝም ያ ኤር ጥቅም ላይ ይውላል ማለት ነው። ስለዚህ ያ ከከረጢቱ ተስቦ በፊልተሩ አማካኝነት ተጣርቶ የገባው ኤር ሞተሩን አቀዝቅዞ
ወደ ውጭ ወደ አትሞስፌር ይለቀቃል ማለት ነው። ስለዚህ በዚህ አማካኝነት ነው ቆሻሻውን ሰብስበን ከረጢት ውስጥ ከተን አካባቢያችንን ወይም ደግሞ ቤታችንን ማጽዳት የምንችለው ማለት ነው። ቫኪዩም ክሊነር የሚሰራው በዚህ መልኩ ነው። ሌላ የገለጽኩት ቆሻሻውን ለመሰብሰብ እንደ ኮንቴነር አይነት ነገር ልንጠቀም እንችላለን ብያለሁ። ስለዚህ እዛ ኮንቴነር ውስጥ ምን ይኖራል? ፊልተር ይኖራል እና አሁንም ፓምፓችን ኤሩን ሳክ አድርጎ በሚያስገባበት ወቅት ቆሻሻው እዛ ኮንቴነር ውስጥ ይቀራል። ኤሩ ግን በፊልተሩ አማካኝነት ተጣርቶ አሁንም በፓምፑ ሳክሽን በኩል ገብቶ ሞተሩን አቀዝቅዞ ወደ ውጭ ይወጣል ማለት ነው። ሶስተኛው አማራጭ ምንድነው? ይሄ ሳይክሎን የሚባለው ነው። ሳይክሎን እንዴት ነው የሚሰራው? ፓምፑ ኤሩን በሚስብበት ወቅት አብሮ ቆሻሻው ተስቦ ይገባል። ስለዚህ ሳይክሎናችን የሚሰራው በሰድመንቴሽን ፕሪንሲፕል ነው። ያ ማለት ቆሻሻው በሚገባበት ወቅት እዛ ሳይክሎን ውስጥ ስፓይራል እየሰራ ነው የሚዞረው እና በሚዞርበት ወቅት ምን አለ ማለት ነው? ሴንትሪፊጋል ፎርስ አለ። ስለዚህ ሃይ ደንሲቲ ያለው ቆሻሻ ራዲያል እንቅስቃሴ ይኖረዋል። ስለዚህ ከሳይክሎኑ ግድግዳ ጋር እየተጋጨ ወደ ታች ይወርዳል። ዝቅተኛ ደንሲቲ ያለው ለምሳሌ ኤሩ እንዲሁ እየተንጓለለ ወደ መሃል ይመጣና በመሃል በኩል ያው ፊልተር ሊገጠምለት ይችላል። እንዲሁ ተጣርቶ ወደ ውጭ ወደ አትሞስፌር ይለቀቃል ማለት ነው። ስለዚህ ቫኪዩም ክሊነራችን በዚህ አይነት መልኩ ነው የሚሰራው። ቫኪዩም ክሊነር እንግዲህ እንደጠቀስኩት ቤታችን ውስጥ እንደ አንድ ሃውስሆልድ ኤሌክትሮኒክ መሳሪያ ቆሻሻ ለማጽዳት ቤታችን ለማጽዳት ልንጠቀምበት እንችላለን። እንዲሁም ደግሞ ኢንዱስትሪያል አፕሊኬሽን አለው። ለምሳሌ በጣም ከፍተኛ የሆነ የቆሸሸ የኮንስትራክሽን ኤሪያ አካባቢውን ለማጽዳት የቫኪዩም ትራክ ተጠቅመን ልናጸዳ እንችላለን። ከተለያየ ኢንዱስትሪ የሚወጡ ደስት እንዲሁም ወደ ሌላ ወደ ማከማቻ ስቶሬጅ ቢኖች ለመጨመር ቫኪዩም ፓምፕ ተጠቅመን ትራንስፖርት ልናደርግ እንችላለን ማለት ነው። ስለዚህ ቫኪዩም ፓምፕ ለተለያዩ አገልግሎቶች ልንጠቀምበት እንችላለን። እንደ ቅድም እንዳልኩት ለትራንስፖርቴሽን ልንጠቀምበት እንችላለን። እህል ሊሆን ይችላል፣ ፈሳሽ ሊሆን ይችላል። እሱን ትራንስፖርት ለማድረግ ልንጠቀምበት እንችላለን። እንዲሁም በትልቅ በኢንዱስትሪያል ስኬል አካባቢውን ለማጽዳት ማለት በቀላሉ በእጅ ተዝቆ የማያልቅ አይነት በጣም ከፍተኛ የዳስት ክምችት ባለበት ኤሪያ ቫኪዩም ትራኮች ተጠቅመን ከፍተኛ የመሳብ ጉልበት ያላቸው ቫኪዩም ፓምፕስ የተገጠመላቸው ስለሆኑ ያንን አካባቢ ለማጽዳት ልንጠቀምበት እንችላለን ማለት ነው። እንግዲህ ስለ ተለያዩ የቫኪዩም ክሊነርስ በተግባር ለማሳየት ሞክራለሁ። በጣም አነስተኛ በእጅ ይዘን ልንጠቀምባቸው የምንችላቸው በባትሪ የሚሰሩ ዲሲ ሞተር የተገጠመላቸው ቫኪዩም ክሊነርስ ይኖራሉ። እሱን ለማሳየት ሞክራለሁ። ቀጥታ ደግሞ ከሜናችን ፓወር የሚያገኝ ቫኪዩም ክሊነር አለ። እንዲሁም ደግሞ ሮቦት ቫኪዩም ክሊነርስ አሉ። ማለት በጣም ኦቶኖመስ የሆኑ የተለያየ ሴንሰር የተገጠመላቸው ሮቦት ቫኪዩም ክሊነርስ አሉ። አሁንም እሱም እነዛ ሮቦት ቫኪዩም ክሊነርስ ውስጥ ምንድን ነው ያለው፣ ምን አይነት ሴንሰር ነው የተገጠመላቸው፣ እንዴት ነው የሚሰሩት የሚለውን በተግባር ፈትቼ እያሳየሁ በዛውም ገለጻ እያደረግኩ ለእናንተው ለአድማጭ ተመልካቾቼ ለማድረስ እሞክራለሁ።
እንግዲህ እያወራን ያለነው ስለ ቫኪዩም ክሊነር ነው እና እኔ ይህንን ቫኪዩም ክሊነር እንዴት እንደሰራሁት ከመናገሬ ወይም ደግሞ የትኞቹን ማቴሪያሎች እንደተጠቀምኩ ከመግለጼ በፊት መጀመሪያ ላይ ያሰብኳቸው የተለያዩ ዲዛይኖች ስለነሱ ትንሽ ልናገር። መጀመሪያ ይህንን ቫኪዩም ክሊነር ለመስራት ያሰብኩት ወይም ደግሞ ዲዛይን ያደረግኩት ሃውሲንግ ይሄን ይመስል ነበር። እንደምናየው ይሄኛው ሰፖርት ማቴሪያሉ ነው። ይሄን ይመስላል። ምንድነው የምናደርገው? ይሄንን ዲሲ ሞተር እዚህ ውስጥ እንገጥመዋለን። እዚህ ውስጥ ከገጠምነው በኋላ እነዚህን ስክሩ በመጠቀም ዲሲ ሞተሩ ከሃውሲንጉ ጋር እናገናኘዋለን። ከዛ በኋላ ይሄንን ፋን እንገጥመዋለን። ስለዚህ ፋኑን ይሽከረከራል። ሀሳቡ የነበረው ያው ፕሪንት በሚያደርግበት ወቅት መሀል ላይ እንዲቋረጥ ስላደረግኩት ነው እንጂ ሀሳቡ የነበረው ይሄኛው እዚህ አካባቢ ድረስ ፕሪንት ከተደረገ በኋላ ይሄኛውን ከጀርባ ለመቅጠም ነበር ሀሳቡ፣ እንዲህ ማለት ነው። ስለዚህ ከጀርባ ይሄ ይገጠምለታል። ከፊት ለፊት እዚህ ጋር የምናያት የሪዳክሽን ሪንጓ ገጥመን ከዛ በኋላ ይሄኛውን የፕላስቲክ ቦትል ላይ ለመግጠም ነበር ሀሳቡ። ከዲዛይን አንጻር በጣም ቀላል የሆነ ዲዛይን፣ ሞተሩንም ማውንት ለማድረግ በጣም ቀላል የሆነ ዲዛይን ነበር። ነገር ግን ይሄንን ሃውሲንግ ፋብሪኬት ለማድረግ ከፍተኛ የሆነ ፊላሜንት ያስፈልጋል። እንደምናየው ይሄንን ሰፖርት ማቴሪያል ተጠቅመን ነው የመሀለኛውን ዲሲ ሞተሩን አቅፎ የሚይዝልን ፓርት ፕሪንት ማድረግ የምንችለው። ስለዚህ ለሰፖርት ማቴሪያል ከፍተኛ የሆነ ፊላሜንት ያስፈልገናል። እችኛዋን ብቻ ፕሪንት ለማድረግ ወደ 1 ቀን ሙሉ ያስፈልግ ነበር። ስለዚህ ከኮስት አንጻር አዋጪ ሆኖ ስላላገኘው ያው ፕሪንቱ እንዲቋረጥ አድርጌ ሌላ የዲዛይን አማራጭ ለመጠቀም ወሰንኩ ማለት ነው። ምክንያቱም እንደምናውቀው አንድ ነገር ዲዛይን በምናደርግበት ወቅት ያው የዲዛይን ትሬድ ኦፍ የሚባል ነገር አለ። ስለዚህ ያንን የዲዛይን ትሬድ ኦፍ ጋይድላይንስ ተጠቅመን ነው ይሄ ፕሮዳክት ዲዛይን ያደረግነው ፕሮዳክት አዋጭ ነው አዋጭ አይደለም፣ ኮስት ኢፌክቲቭ ነው አይደለም የሚለውን አይተን ነው ፋብሪኬት ወይም ማኒፋክቸር የምናደርገው ማለት ነው እንጂ ለአጠቃቀም ቀለል ያለ ነው በሚል ያንን ዲዛይን ተግባራዊ ማድረግ አይቻልም። ስለዚህ የዲዛይን ትሬድ ኦፍ ያስፈልጋል ማለት ነው። የማቴሪያል ኮስታችን ምን ያህል ነው፣ ምን ያህል ታይም፣ የፕሮዳክሽን ታይሙ ምን ያህል ይሆናል የሚሉ ብዙ የዲዛይን ኮንሲደሬሽንስ አሉ። ስለዚህ ያንን የዲዛይን ትሬድ ኦፍ ጋይድላይን ተጠቅመን መወሰን እንችላለን ማለት ነው። ስለዚህ ከዚህ አንጻር ምንድነው ያደረኩት? ይሄኛውን እንደ አማራጭ ዲዛይን አድርጌ ነው ፕሪንት ያደረኩት። ይሄኛው ዲዛይን እንደምናየው አንድ ወጥ የሆነ ሃውሲንግ ነው። እቺኛው የላይኛው ሪንግ ያው ለፕሪንቲንግ ያመች ብዬ እሷ ለብቻዋ ፕሪንት ተደርጋ ከዛ በኋላ በማጣበቂያ ነው እንዲገናኝ የተደረገው። ስለዚህ እንዴት ነው ለማድረግ የወሰንኩት ወይም ያሰብኩት? ሞተሩን
የሚያቅፍልን የሞተር እንትን ሆልደር አለን። ይሄኛውን ተጠቅመን ሞተሩን እዚህ ላይ ማውንት እናደርገዋለን፣ እነዚህን ስክሩ በመጠቀም ማለት ነው። ከዛ በኋላ ይህንን ሞተር ማውንት ካደረግን በኋላ እነዚህ ስክሩ ተጠቅመን እነዚህ ስክሩ እዚህ ውስጥ ከተን ነው ሞተሩን ማውንት ማድረግ ያለብን። ከዛ ሞተሩ ማውንት ካደረግነው በኋላ እዚህ ውስጥ ከተን በእነዚህ ብሎኖች እናስረዋለን ማለት ነው። እና እሱን ካሰርን በኋላ ያው ፋኑን እንገጥማለን። ከዛ ላዩ ላይ ይሄንን ፊልተር እንገጥምለታለን። ፋይናሊ ያው አንድ ወጥ የሆነ የተሟላ ቫኪዩም ክሊነር መስራት እንችላለን ማለት ነው። መገጣጠም ከመጀመሪያ በፊት እዚህ ጋር ትንሽ ስለ ፋኖቹ እና ስለተለያዩ እዚህ ጋር ፊት ለፊት የምታዩዋቸው ነገሮች ለመናገር ልሞክር። እዚህ ጋር የምናየው ከዚህኛው የሚለየው አንደኛ የብሌዶቹ ቲክነስ ነው። ይሄኛው 1 ሚሊሜትር ነው ያለው፣ ይሄኛው 2 ሚሊሜትር ቲክነስ ነው ያለው እና ይህንን ዲዛይን አድርጌ ፕሪንት ከተደረገ በኋላ ያው በጣም ቀጭን እንደሆነና ቶሎ እንደሚሰነጠቅ ወይም እንደሚሰበር ካወቅ በኋላ ነው ቲክነሱ ወደ 2 ሚሊሜትር ከፍ እንዲል ያደረግኩት። ሁለተኛ እዚህ ጋር 4 ብሌድስ አሉት፣ ይሄኛው ደግሞ 6 ብሌድስ አሉት። የብሌዶቹ ቁጥር የኤሩ ፍሎሬት ወይም ደግሞ የምናገኘው ካፓሲቲ እና በኤነርጂ ኤፊሽንሲው ከፍተኛ የሆነ ልዩነት ይፈጥራል። ብሌዶቹ ከፍ ስናደርጋቸው አየር የመቅዘፍ አቅሙ ከፍተኛ ይሆናል። ስለዚህ ከፍተኛ የሆነ ቮሊሜትሪክ ፍሎሬት ይኖረናል። ኤፊሽንሲው ግን ኤነርጂ ኤፊሽንሲው ግን እንትን ይሆናል፣ ሚኒማይዝድ ይሆናል። ብሌዶቹ ሲቀንሱ ደግሞ ኤነርጂ ኤፊሽንሲያችን ማክሲማይዝ ይሆናል፣ የኤር ቮሊሜትሪክ ፍሎሬቱ ደግሞ ይቀንሳል ማለት ነው። ምናልባት የነዚህ ዊንድ ሚልስ ካየን አገራችን ኢትዮጵያም ውስጥ አዳማ፣ መቀሌ ባለ 2 እና ባለ 3 ብሌድ ያላቸው ዊንድ ሚልስ አሉ። እነሱን ለምንድነው ባለ 3 የሆኑት? ለምንድነው አንዳንዶቹ ደግሞ ባለ 2 የሆኑት? የራሳችን የሆነ ሪሰርች ማድረግ እንችላለን። ምናልባት በሌላ ጊዜም በዛ ዙሪያ የተወሰነ ማለት የምንችልበት ሁኔታ መፍጠር ይቻላል። ስለዚህ ለራሳችሁ ሪሰርች ለማድረግ ሞክሩ እና የነዚህን ብሌድስ መብዛት እና ማነስ በቮሊሜትሪክ ፍሎሬቱ እና በኤነርጂ ኤፊሽንሲው ላይ ተጽዕኖ እንዳለው ግን ማወቅ አስፈላጊ ይሆናል ማለት ነው። ስለዚህ ከፍተኛ የሆነ አየር እንዲስብ ባለ 6ቱን ለመጠቀም ወስኛለሁ ማለት ነው። ከ4 ወደ 6 ከፍ አድርጌዋለሁ። እዚህ ጋር የምናያት ከዚህ በፊት እነዚህን ዲዛይን ካደረኩበት የስሪዲ ሞዴሊንግ ሶፍትዌር የተለየ ሌላ ሶፍትዌር ተጠቅሜ ነበር ዲዛይን ያደረኩት። ከዛ በኋላ ለስሪዲ ፕሪንቲንግ ኤስቲኤል ፋይሉን ጀነሬት በማድረግበት ወቅት የተወሰኑ ችግሮችን ማየት ችያለሁ። የፕሪንት ኳሊቲ በጣም የወረደ ነው፣ ዝቅተኛ ነው። ስለዚህ ይሄኛው ፋን ጥሩ የሆነ ውጤት አግኝቼበታለሁ ማለት አልችልም። ይሄኛው ዲዛይን ሳደርግ የዚህኛው አድቫንቴጅ ምንድነው? በሁለቱም ሳይድ ፍላት ነው። እዚህ ጋር የምታዩት ትንሽ ያጎጠቆጠ ነገር አለው ፊት ለፊቱ፣ ይሄኛው ግን በሁለቱም ሳይድ ፍላት ነው። ጥቅሙ ምንድነው? ይሄኛውን ፋን ለብሎወር ወይም ደግሞ ለቫኪዩም ፓምፕ ልንጠቀምበት እንችላለን። እንትን ኦሪንቴሽኑን እንትን ስዋፕ በማድረግ በመቀያየር ወይ ለብሎወርነት ወይም ደግሞ ለቫኪዩም ፓምፕነት ልንጠቀምበት እንችላለን። ምክንያቱ የብሌዶቹ ዲዛይን ወሳኝነት ስላለው ማለት ነው። በምን አይነት አንግል ወይም ደግሞ በምን አይነት ኦሪንቴሽን እንትን እንደተደረጉ ዲዛይን እንደተደረጉ
ማረጋገጥ እና ወይም ቼክ ማድረግ አለብን ለምን አገልግሎት እንደምንጠቀምበት ማለት ነው። ስለዚህ ይሄኛው በማንኛውም መልኩ ዲዛይን ካደረግን በኋላ በማንኛውም ወቅት ለፈለግነው አገልግሎት ለብሎወርነት ወይም ደግሞ ለቫኪዩም ፓምፕነት ልንጠቀምበት እንችላለን ማለት ነው። አድቫንቴጁ እሱ ነው። በዚህ ኬዝ ግን በአንደኛው ሳይድ ብቻ ስለሆነ ከዲሲ ሞተሩ ጋር ማገናኘት የምንችለው አስቀድመን ለምን አገልግሎት እንደምንጠቀምበት ወስነን ነው ዲዛይን ማድረግ ያለብን። ነገር ግን በዚህኛው ኬዝ አሁን በሰራኋት የዲሲ ቫኪዩም ክሊነር የምንጠቀመው የፓወር ሰፕላይ ዲሲ ፓወር ስለሆነ ዲሲ ፓወር ደግሞ የራሱ የሆነ ፖላሪቲ ስላለው ያንን ፖላሪቲውን በመቀያየር ፖዚቲቭ ኔጌቲቭ ኔጌቲቭ ፖዚቲቭ ይሄንን መሳሪያ ለብሎወርነት ወይም ደግሞ ለቫኪዩም ፓምፕነት ልንጠቀምበት እንችላለን። ለብሎወርነት ስንል አካባቢ ያለውን አፈርም ሊሆን ቅጠላቅጠልም ሊሆን ይችላል ብለው የሚያደርግልን ወይም ደግሞ የሚበትንልን ማለት ነው። ለምሳሌ እነዚህ ብላክስሚዝ ወይም ደግሞ አንጠረኞች፣ ቀጥቃጮች ምንድነው የሚያደርጉት? ወናፍ ይጠቀማሉ። ከበግ ወይም ከፍየል ስልቻ የተሰራ ወናፍ ማለት ነው። ያ ምንድነው ኤር ብለው እያደረገ ከሰሉን እንዲያቀጣጥለው ለማድረግ የሚጠቀሙበት ብሎወር ነው። ስለዚህ እነዚህን ፋኖች ተጠቅመን ወይ ብሎወር መስራት እንችላለን ወይም ደግሞ ቫኪዩም ፓምፕ ልንሰራ እንችላለን። ስለዚህ አገልግሎቱ በዚህ መልኩ ጥቅም ላይ ሊሆን እንደሚችል ማወቁም አስፈላጊ ይሆናል። ስለዚህ እኔ ይህንን ዲሲ ቫኪዩም ክሊነር ለመጠቀም ቼክ ማድረግ ያለብኝ ፖላሪቲውን ብቻ ነው። ስለዚህ ፖላሪቲዎቹን በመቀያየር እነዚህን ፋኖች ለፈለግኩት አገልግሎት ልጠቀምባቸው እችላለሁ ማለት ነው። ሌላው ምንድነው ያደረግኩት? ሳክሽኖቹ ፊት ለፊት የሚገጠሙት ቆሻሻውን ሳክ አድርጎ የሚያስገባልን ቲዩብ መጀመሪያ ላይ ዲዛይን ያደረግኩት ይሄንን ነበር። ይሄንን ነበር ዲዛይን ያደረግኩት። ነገር ግን እንደምታዩት ከእንትኑ ጋር ሰርፌሱ ጋር ሙሉ በሙሉ ስለማይገናኝ ያው በጥሩ ሁኔታ የምፈልገውን ውጤት ሊሰጠኝ አልቻለም። ሳክ ማድረግ አይችልም። ስለዚህ ኋላ ላይ ምንድነው ያደረግኩት? በ45 ዲግሪ ስላንት የሆነ በዛ መልኩ እንደገና ደግሞ ከዚህ ይሄኛው ሰፋ ያለ ነው፣ ይሄኛው ደግሞ ትንሽ ኮንስትሪክሽን ወይም ደግሞ ሪዳክሽን እንዲኖረው ጠበብ እንዲል አድርጌ የውሃ ፕላስቲክ ቦትል ጥርስም ስላለው መክደኛውን የምንከድንበት ጥርስ ስላለው እና ጥሩ የሆነ ታይት የሆነ ፊት እንዲኖር ይሄኛውን ጥርስ ዲዛይን አድርጌለት እንዲገጥም አድርጌ ነው የሰራሁት። ስለዚህ በዚህ አይነት መልኩ ገጥመን ያለምንም ችግር ከሰርፌሱ ጋር እያገናኘን ሳክ ማድረግ የምንፈልገውን ቆሻሻን ማፈርን ሳክ ማድረግ ያስችለናል ማለት ነው። ይሄኛው የዲሲ ሞተር ስፒድ ኮንትሮለር ነው። ያለዚህም ቀጥታ ከዲሲ ፓወር ሰፕላያችን ጋር አገናኝተን ልንጠቀምበት እንችላለን። ወይም ደግሞ ይሄኛውን የዲሲ ሞተር ኮንትሮለር ስፒድ ኮንትሮለር ተጠቅመን
የዲሲ ሞተሩን ስፒድ ሬጉሌት ለማድረግ ወይም ደግሞ ለመቆጣጠር ያስችለናል ማለት ነው። በምን ያህል ፍጥነት ወይም ደግሞ የምንሰጠው የአውትፑት ዲሲ ፓወር ሰፕላይ ራሳችን እየመጠንን እየሰጠን ፍጥነቱን መጨመርና መቀነስ እንድንችል ማለት ነው። ስለዚህ ምንድን ነው የምናደርገው? ከሞተሩ ጋር የሚገናኘው ይህንን ፓርት ይህንን ዋየር እናገናኛለን። ስናገናኝ ቅድም እንዳልኩት ፖላሪቲውን ቼክ ማድረግ አለብን። ለምን ብንል ቫኪዩም ክሊነር ሰራን ብለን ብሎወር ሊሆን ስለሚችል ማለት ነው። ስለዚህ የዚህን ፖላሪቲ ቼክ ማድረግ ይኖርብናል። ስለዚህ ቼክ አድርገን በዚህ መልኩ እናገናኘዋለን። ይሄኛው ደግሞ ወደ ዲሲ ፓወር ሰፕላዩ የሚሄደው ዋየር ነው። እሱ ፖላሪቲውን በሚገባ መጠንቀቅ አለብን። እዚህም ላይ እንትን አድርጌዋለሁ፣ አሳይን ተደርጓል ግራውንድ እና ፕላስ። ስለዚህ እዚህ ላይ በቀለሙ እንትን ማየት እችላለሁ። ይሄኛው ለምሳሌ ፖዘቲቭ ነው፣ ይሄኛው ግራውንድ ነው። ስለዚህ ፖዘቲቭ ጋር አገናኘዋለሁ፣ ግራውንዱ ደግሞ ግራውንዱ ላይ አገናኘዋለሁ ማለት ነው። ስለዚህ ፖዘቲቭ እና ግራውንዱ ተገናኙ። ስለዚህ እንዲህ ካገናኘን በኋላ ከዚህ ከኤሲዲሲ ፓወር አዳፕተር ይሄኛው 12 ቮልት ነው። 12 ቮልት ዲሲ ፓወር ይሰጠናል። ስለዚህ እዚህ ጋር እናገናኘዋለን። ይሄኛው ደግሞ ሜናችን ጋር ይገናኛል። ስለዚህ ሙሉ በሙሉ ፋንክሽናል የሆነ ቫኪዩም ክሊነር ሰራን ማለት ነው። አይ ሆፕ ይህንን ፕሮጀክት እንደወደዳችሁት ተስፋ አደርጋለሁ። ይህን ይመስላል እንግዲህ።